የአውሮፓ አምስት ታላላቅ ሊጎች ትላንትናም ጨዋታዎች ይቀጥለው ተከናውነዋል። በትላንትናው ዕለት በተወዳጁ እንግሊዝ ፕሪምየር ሊግ፣ በፍሬንች ሊግ አንድ፣ በጀርመን ቡንደስ ሊጋ እና በስፔን ላሊጋ ጭምር የጨዋታ መርሃ ግብሮችም ቀጥለው ተከናውነው ነበር። በተወዳጁ እንግሊዝ ፕሪምየር ሊግ ትላንትና ቀን ምሳ ሰዓት ላይ በተከናወነው የቶተንሃም ስፐርስ እና ዌስትሃም ዩናይትድ የምሳ ሰዓት ጨዋታ በለንደን ደርቢ አምስት ጎሎችን የተመለከትንበት ጨዋታ ሆኗል። ያንጊ ፖስቲኮግሉ ቡድን ትላንትና አራት ለአንድ በሆነ ውጤት እንግዲህ ዌስትሃም ዩናይትድ ማሸነፍ የቻለበትን አጋጣሚም እንደዚሁ ተመልክተናል። በእርግጥ በጨዋታ ዋነኛውና ተርኒንግ ፖይንት የነበረው መሐመድ ቅዱስ ነበር። መሐመድ ቅዱስ በጨዋታ እንቅስቃሴ በቀይ ካርድ ከሜዳ የተሰናበተበትን ሁኔታ ተመልክተናል። ይህ ጋናዊው አጥቂ በጨዋታው ላይ እጅግ በጣም ስሜታዊ ሆኖ ከተጫዋቾች ጋር ሰጣ ገባዎችን ውስጥ ገብቶ ነበር እና ሚኪ ቫን ደቬን ጋር የነበረው ግጭትም እንደዚሁ የሚታወስ ነው። ከዛም አለፍ ሲል እንግዲህ በጨዋታ ሂደት ግን ከተመለከትን ቶተንሃም ስፐርስ ገና በቀዳሚነት በጊዜ ነበር ጎል ያስተናገደው። በመሐመድ ቅዱስ አማካኝነት ጎል አስተናግዶ ነበር። መሐመድ ቅዱስም በሲዝኑ የመጀመሪያ ጎሉን ማስቆጠር ችሏል። እንደዚሁም ከጨዋታው ከመሐመድ ቅዱስ ጎል መቆጠር በኋላ እንግዲህ 36ኛው ደቂቃ ዲያን ክሎሶቭስኪ ጎል ማስቆጠር ችሏል እና ክሎሶቭስኪም በዚህ ውድድር ዓመት ላይ በፕሪሚየር ሊጉ የመጀመሪያ ጎሉን ነበር ማስቆጠር የቻለው። ጀምስ ማዲሰን ነበር ኳሱን አመቻችቶ ማቀበል የቻለው። ማዲሰን በዚህ ዓመት ሁለተኛ አሲስቱ ሆኖ ተመዝግቦለታል። እንደዚሁም እንግዲህ 36ኛው ደቂቃ የተቆጠረ ጎል አንድ ለአንድ በሆነ ውጤት ጨዋታቸውን እንዲቀጥሉ ማድርጓል። ሁለተኛ አጋማሽ ከመልበሻ ክፍል ተመልሰው ተጫዋቾች እንግዲህ በከናወኑት መርሃ ግብር ቢዩስማ በ52ኛው ደቂቃ ላይ እንግዲህ የቱርናመንቱን የመክፈቻ ጎሉን ማስቆጠር የቻለበትን ሁኔታም ተመልክተናል። እንደዚሁም ደግሞ አልፋንሶ አሬዮላ በ55ኛው ደቂቃ ላይ ራሱ ላይ ያስቆጠራት ጎልም ተጠቃሽ ነበረች። ሰን ሆንግሚን 60ኛው ደቂቃ ላይ በቱርናመንቱ ሁለተኛ ጎሉን ማስቆጠር የቻለበትን እድልም አመቻችቶ እንግዲህ ትላንትናም በ60ኛው ደቂቃ ፓፕ ማሳር የሰጠውን ኳስ ሰን ሆንግሚን ወደ ጎልነት ቀይሮ የቡድኑ መሪነት ወደ አራት ከፍ ማድረግ የቻለበት አጋጣሚ አለ። ክራቨን ኮቴጅ ላይ ፉልሃም ከአስቶን ቪላ ያደረጉት ጨዋታ እጅግ በጣም ቆንጆ የሚባል መርሃ ግብር ነበር። አራት ጎሎች ተቆጥረውበታል። ሁለት ቀይ ካርዶችን በጨዋታው ላይ ነበሩ። በጨዋታ እንቅስቃሴ እንግዲህ ቀዳሚዋን ጎል ለማስቆጠር ራውል ሄምኔዝ 5ኛው ደቂቃ ላይ በውድድር 103ኛውን ጎል ማስቆጠር ችሏል። ይህን ጎል ሲቆጠር እንግዲህ ከግብ ጠባቂው በርናንድ ሌኖ በረዥሙ ያሻማለትን ኳስ ነበር ራውል ሄምኔዝ በቀጥታ ወደ ጎልነት ቀይሮ ቀዳሚ ማድረግ የቻለው። ከዛም በኋላ እንግዲህ በጨዋታ እንቅስቃሴ ጎል ለማስቆጠር እንግዲህ የወሰደባቸው ደቂቃዎችን ከተመለከታችሁ አምስት ደቂቃዎች ነበሩ። ሞርጋን ሮገርስ ጎል እስኪያስቆጠር ድረስ እንግዲህ በአስቶን ቪላ በኩል የነበረው እንቅስቃሴ ሞርጋን ሮገርስ በጨዋታው ገና 9ኛው ደቂቃ ላይ ያቻነቷን ጎል አስቆጠረ። ከዛ በኋላ እንግዲህ ባሉ እንቅስቃሴዎች ኦሊዋት ዋትኪንስ በጨዋታው 59ኛው ደቂቃ ላይ እንደዚሁም ጎል አስቆጥሮ የቡድኑን መሪነት ወደ 2-1 ከፍ አደረገ። ሳዲዮ ፕራሶ ላይ ያስቆጠራት ጎል ደግሞ የማስረጊያ ጎል ናም ተመልክተናል። አስቶን ቪላ 3-1 በሆነ ውጤት ጨዋታውን ማሸንፎ ወጥቷል። ኤፕሲች ታውን ና ኤቨርተን ያደረጉት ጨዋታ ኤቨርተን ከሜዳ ውጭ ተጉዞ 2-2 በሆነ ውጤት ጨዋታውንም አጠናቆ ወይም ደግሞ አሸንፎ ተመልሷል። እንዲያ በጨዋታው ገና በ17ኛው ደቂቃ ላይ ጎል አስቆጥሮ ቀዳሚዋን ጎል እንግዲህ ኤቨርተን መሪ ማድረግ ችሎ ነበር። ማይክል ኬን ተከላካዩ በሲዝኑ ሁለተኛ ጎሉ ነው እንግዲህ በ 40ኛው ደቂቃ ላይ ያስቆጠራት ጎል ደግሞ እንደ ቡድን እንግዲህ ኤቨርተን ኢፕስዊች ታውንን አሸንፎ እንዲወጣ አድርጓል። ማንቸስተር ዩናይትድ ኦልትራፎርድ ላይ በብዙ ፈተና በብዙ ችግር ውስጥ እያለፈ የሚገኘው የአሰልጣኝ ኤሪክ ቴን ሃግ ቡድን ትላንትና እንግዲህ በብሬንፎርድ ተፈትነው ቢሆን ጨዋታውን አሸንፎ መውጣት ችሏል። የማንቸስተር ዩናይትድ የትላንትናው ጨዋታ ሁለት አይነት መልኮች ነበሩት። ያ ማለት ምንድነው? ሁለት አይነት መልክ አለው ስንል በመጀመሪያ 45ና በሁለተኛ አጋማሽ ብለን ከፋፍለን መመልከት ያለብን ይመስለኛል። የማንቸስተር ዩናይትድ የትላንትና የጨዋታ እንቅስቃሴ በመጀመሪያ 45 እዚህ ገባ ማይባል ግራ የገባው ለመግባባት አስቸጋሪ የነበረ የቡድን መዋቅር ነበራቸው አሰልጣኝ ኤሪክ ቴን ሃግ እና ይባስ ብሎ በ45ኛው ደቂቃ እንግዲህ ተጠናቆ በተጨመረው አራቱም ደቂቃ ተጠናቆ እንግዲህ አምስተኛው ደቂቃ ላይ ጭማሪ ደቂቃ ማለት ነው የመጀመሪያ 45 ተጠናቆ ኢታን ፒኖክ ጎል አስቆጥሮ ቀዳሚ ማድረግ ችሎ ነበርና በጨዋታ ላይ እንግዲህ ከሚኬል ዳምስጋርድ ነበር አመቻችቶ ኳሱን ያቀበለው እና ከማዘመት የተሻማውን ኳስ ዲያጎ ዳሎት በደንብ ማርክ ማድረግ ሳይችል ቀርቶ ጎሉ የተቆጠረበትም አጋጣሚ አለና ማንቸስተር ዩናይትድ በመከላከል እንቅስቃሴው አሁንም በጣም ደካማ ሆኗል የሚሉ ሀሳቦችም ነበሩ። አሰልጣኝ ኤሪክ ቴን ሃግ በተለይ የኢታን ፒኖክ ጎል ሲቆጠር ቢጫ ካርድ የተመለከቱበት አጋጣሚ ነበርና ቢጫ ካርድ የተመለከቱበት ዋነኛ ጉዳይ ምንድን ነው? ማቲያስ ደሌክት በጨዋታው ላይ ተጋጭቶ ከተጫዋቾች ጋር ጭንቅላቱ እየደማ ስለነበር ከሜዳ ወጥቷል እና የዕለቱ አልቢትር ጨዋታውን ማስቀጠል ነው የመረጡት እና የማዕዘን ምቱ ሲሻማ ደግሞ ያ ቦታ ላይ መገኘት የሚጠበቅበት ማቲያስ ደሌክት ነበር እና ኢታን ፒኖክን ማርክ ማድረግ የቻለው ዲያጎ ዳሎት ነበር። በትክክል ማርክ ማድረግ ስላልቻለ እንግዲህ ጎል የተቆጠረበትን ሁኔታ ተመልክተናል እና ቲና ግን በጨዋታው ላይ እጅግ በጣም ተበሳጭቶ የነበረበትን ሁኔታ ተመልክተናል። ለማንኛውም የመጀመሪያ 45 እንግዲህ ወደ መልበሻ ክፍል ከገቡ በኋላ ሁለተኛ አጋማሽ ላይ ፍጹም እሳት ልሶ እሳት ጎርሶ የመጣውን ማንቸስተር ዩናይትድ ነበር የተመለከት ነው።
በሁሉም የመመዘኛ መስፈርት ከብሬንፎርድ የተሻለ ለማጥቃት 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 የተፈጠረ የሚመስል አይነት የጨዋታ ዘይቤዎችን የተከተለ እንደዚሁም ደግሞ የተጫዋቾች ወጥነትን በሁለተኛ አጋማሽ የተመለከትንበት ነበር። በተለይ አሌሃንድሮ ጋርናቾ በሲዝኑ እንግዲህ ቆንጆ የሚባል ጎልን ማስቆጠርም ችሏል። በትላንትናው የጨዋታ መራገብ ማርከስ ራሽፎርድ ከረጅም ርቀት ነበረ ያሻማለት ኳሱንና ቀጥታ ኳሱን እንደመጣ ቀላቅሎት ነው እንግዲህ ቀዳሚ ማድረግም የቻለው ማንቸስተር ዩናይትድን ወደ አቻነት መለሰ። ህይወት የዘራበትም አጋጣሚ ነበር። 62ኛው ደቂቃ ላይ ብሩኖ ፈርናንዴዝ ከልቡ ሲጫወትና ከልቡ ሳይጫወትም እያሉት ይገኛሉ ደጋፊዎች። በሁለት ጎራ ተከፍሏል። ትላንትና ለራስመስ ሆይሉንድ በ62ኛው ደቂቃ ላይ አመቻችቶ ያቀበለው ኳስ በጣም የሚያስደንቅ የብሩኖ ፈርናንዴዝ ኳሊቲው ምን ያክል ከፍ ያለ እንደሆነ በደንብ ያሳየ ጨዋታ ሂደትን ተመልክተናል። ለራስመስ ሆይሉንድ ኳስን ያመቻቸበት መንገድና ራስመስ ሆይሉንድም እንደዚሁ ቺፕ አድርጎ ነበር ጎላል ማስቆጠር የቻለው። በእርግጥ ማንቸስተር ዩናይትድ ጎሎን ካስቆጠረ በኋላ በራሳቸው የሜዳ ክፍል በርከት ያሉ ደቂቃዎችን ለመውሰድም ጥረቶችን ሲያደርጉ ተመልክተናል። እንደዚሁም አሰልጣኝ ኤሪክ ቴን ሃግም ራስመስ ሆይሉንድን በ74ኛው ደቂቃ ላይ በጆሹዋ ዜክሲ የተኩበትም አጋጣሚ አለ። ዜክሲም በጨዋታው ቆንጆ የሚባሉ አጋጣሚዎችን ቢያገኝም ሳይጠቀምባቸው የቀረበት ሂደት አለ። በዩናይትድ በኩል በትላንትናው ጨዋታ መጥፎ ገጽታ ብለን ልናነሳ የምንችለው ካሲሜሮ ጉዳት እንዳስተናገደ መረጃዎችም እያመላከቱ ይገኛሉ። በእርግጥ የካሲሜሮ ጉዳት ምን ያክል ያቆየዋል ወይም ደግሞ ምን ያክል አስጊ ይሆናል የሚለው ተጠባቂ ሆኖ እያለ ነገር ግን አሰልጣኝ ኤሪክ ቴን ሃግ ትላንትና በማኑኤል ኡጋርቴ ይህንን ተጫዋች ለመተካት ወይም ደግሞ ለመቀየር የተገደዱበትንም ሁኔታ ነው እየተመለከት ነው። ማንቸስተር ዩናይትድ እንግዲህ ትላንትና ጨዋታውን አሸንፉ ካጠናቀቀ በኋላ ወይም ደግሞ ጨዋታው ከጠናቀቀ በኋላ በርካታ አካላቶች ስለ ጨዋታው ስለተያያዥ ጉዳዮች አስተያየቶቻቸውን እየሰጡ ይገኛሉ። ከእነዚህ መካከል የቡድኑ ዋና አሰልጣኝ ኤሪክ ቴን ሃግ ተቀዳሚው ሰው ነው እና ኤሪክ ቴን ሃግ ስለ ጨዋታው አስተያየቱን ሰጥቷል። ይህንን ጨዋታ እንደ ትልቅ ጨዋታ ወይም ደግሞ ትልቅ ጨዋታ እንዳሸነፍን አድርጋችሁ አትውሰዱት የሚል ሀሳብን ሰጥቷል እና በጨዋታ እንቅስቃሴ ላይ ጥሩ ነበርን፣ ሁለተኛ አጋማሽ ላይ በተለይ ጥሩ የሚባል እንቅስቃሴን አሳይተናል። እንደ ቡድን ላደረግነው ነገር እንግዲህ ይሄ እንደ ሽልማት ነው መሆን መቻል ያለበት፣ የሚገባንን ነገር አግኝተናል፣ ውጤቱን ግን ትልቅ አታድርጉት፣ ማሸነፍ ብቻ ነው ያደረግነው የሚል አስተያየቱንም እንደዚሁ አያይዞ የሰጠበትም ጉዳይ አለ። ለማንኛውም እንግዲህ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ በጣም ብዙ ችግሮች እንደነበሩበት ይታወቃል። በጣም ብዙ ችግሮች ማለት እንግዲህ በክለቡ ለመሰናበት ጫፍ ላይ የደረሰ አሰልጣኝ እንደሆነ ይታወቃል። አሌሃንድሮ ጋርናቾ ትላንትና እንግዲህ አሰልጣኝ ኤሪክ ቴን ሃግንም ቆይታ ለማራዘም በተደረገው ጨዋታ ጎል ማስቆጠር የቻለበት አጋጣሚ አለ። በነገራችን ላይ አሌሃንድሮ ጋርናቾ በሁሉም ውድድሮች በማንቸስተር ዩናይትድ ቤት እንግዲህ አጠቃላይ 8 የጎል ተሳትፎችን አድርጓል በዚህ ዓመትና 5 ጎሎችን አስቆጥሮ 3 ለጎልን ኳሶችን አመቻችቶ አቀብሏል። ጋርናቾ በዚህ ሲዝን በተለይ ከተለያዩ ተጫዋቾች ጋር ኮምፔር የተደረገ ይገኛል። በሚያስቆጥራቸው ጎሎች እንደዚሁም ደግሞ በሚያደርጋቸው እንቅስቃሴዎች ጥሩ የሚባል ጅማሮንም እያደረገ ይገኛል የሚሉ ሀሳቦችም ተያይዘው እየተነሱ ነው የሚገኘው። በእርግጥ አሁንም ቢሆን በማንቸስተር ዩናይትድ ቤት አሌሃንድሮ ጋርናቾ ጥሩ የሚባል ተስፋ ሰጪ እንቅስቃሴን እያሳየ ይገኛል። 20ኛ ግቡን ለማንቸስተር ዩናይትድ ማስቆጠር ችሏል። እንደዚሁም በዚህ ዓመት ደግሞ ወደ 5 የሚጠጉ ጎሎችን ቀደም ሲል እንዳነሳውላችሁ ማስቆጠር የቻለበትም ሁኔታ እየተመለከትን እንገኛለን። አሌሃንድሮ ጋርናቾ ቆንጆ የሚባል የውድድር ዓመትን በግሉ እያሳለፈ ይገኛል። ለማንኛውም ግን ማንቸስተር ዩናይትድ ትላንትና በተከናወነው ጨዋታ ሁለት አይነት መልክ የነበረው የቡድን ስብስቡ ቆንጆ የሚባል ሁለተኛ አጋማሽን አሳልፈዋል። ቴን ሃግም ከጨዋታው መጀመር አስቀድሞ እንግዲህ ጎል ማስቆጠር እንዳለብን ለሁሉም ተጫዋቾች ነግሬያለሁ፣ አስረድቻለሁ። እንደዚሁም ሁለት ድንቅ የሚባሉ ጎሎችን አስቆጥረናል። ቡድኔ ከዚህ የተለየ ጥሩ የሚባል ችሎታዎች እንዳለውም አምናለሁ። ያን ጥሩ ችሎታውን አጉልቶ ማሳየት መቻል አለበት ሲል እንደዚሁም ራስመስ ሆይሉንድ ደግሞ ከሪድ ቫን ኒስትልሮይ ጋር ስለ መነጻጸሩም እንደዚሁ አስተያየቱን ሰጥቷል። ከእሱ ጋር መወዳደር አልፈልግም፣ እሱ እጅግ አስደናቂ ነው። ስለ እሱ ማውራት ከፈለጋችሁ ደግሞ እሱ ለእኛ አርአያችን እንጂ እኔ ከእሱ ጋር የምፎካከር ተጫዋች አይደለሁም የሚል ሀሳቡን ሰጥቷል። ነገር ግን እሱ ከጎኔ መሆኑ እኔ እንድሻሻል በእሱ መንገድ እንድቀረጽ እያደረገኝ ይገኛል የሚል አስተያየቱን ሰጥቷል። በቡድኑ አቋምና ባሳየሁት ብቃት እኔም እጅግ በጣም ደስተኛ ነኝ የሚል ሀሳቡንም እንደዚሁም የሰጠበት ጉዳይ አለ። ራስመስ ሆይሉን አሌሃንድሮ ጋርናቾም እንደዚሁ አስተያየቱን ሰጥቷል። እናም ጥሩ የሚባል እንቅስቃሴን አሳይቻለሁ፣ በመጀመሪያ 45 ጥሩ ነገር አላደረግንም ወይም ደግሞ ጥሩ አልተጫወትንም፣ በሁለተኛ አጋማሽ እድሎችንም ፈጥረናል፣ ያንንም ወደ ጎልነት ቀይረናል የሚል ሀሳቡን ሰጥቷል። በመጀመሪያ አጋማሽ ግን የጎል እድሎች እጅግ በጣም የሚያስቆጩ አመልጠ ነበር፣ በሁለተኛ አጋማሽ ቆንጆ የሚባል ጎል አስቆጥር ያለሁ የሚል አስተያየቱንም ሰጥቷል። እንደዚሁም ስለ ራሽፎርድም አያይዞ ሀሳቡን ሰጥቷል። እና ማርከስ ራሽፎርድ ምን ማድረግ እንደሚችል በምን አይነት ሁኔታ መወሰን እንደሚችል በደንብ እናውቃለን። በዚህም በልምምድ መርሃ ግብር አብረን ስንሰራ በተለይ ክሮስ አደራረጎቹ እኔ ታይሚንግን የምጠብቅ ከሆነ ኳስና መረብን ለማገናኘት እጅግ በጣም ቀላል ነው ሲልም ሀሳቡን ሰጥቷል። ከነበርኩበት ቦታ አንጻር እንግዲህ ራሽፎርድ ርቀት ቦታ ላይ ነበር የነበረው። እይታው ለእኔም በጣም አስደንቆኛል። እኔም ያን ኳስ ወደ ጎል በመቀየሬ እጅግ በጣም ደስተኛ
ደስተኛ ነኝ የሚል ሐሳቡንም እንደዚሁ አያይዞ የሰጠበት ጉዳይ አለ። ለማንኛውም ከዩናይትድ ጋር በተገናኘ የተነሱ ሐሳቦች እንዲህ ባለ መልኩ ገታ እናርጋቸው ጉዳይ አድማጮች። ሌሎችም ጨዋታዎች ስለተከናወኑ ሴንት ጄምስ ፓርክ ላይ ብራይተን ኤንድ ሆቭ አልቢዮን በኒውካስትል ዩናይትድ ይፈተናል ተብሎ ቢጠበቅም ብራይተን አሸንፎ ወጥቷል። በጨዋታው ላይ ለብራይተን ዳንኤል ሚሳንታ ዌልቤክ በሲዝኑ አራተኛ ጎሉን ማስቆጠር የቻለበት እንቅስቃሴ በ35ኛው ደቂቃ ላይ አስመልክቶን አንድ ባዶ በሆነ ውጤት ጨዋታው ተጠናቋል። ቅዱሳኖቹ ሳውዝሃምፕተን በሜዳቸው ጨዋታቸውን አድርገው ነበር። ከሌስተር ሲቲ ጋር 5 ጎል የተቆጠረበት የጨዋታ መርሃ ግብር ድራማዊ ክስተትም የተመለከትንበት ካሜሮን አርቸር በ8ኛው ደቂቃ ላይ እንደዚሁም ደግሞ 28ኛው ደቂቃ ላይ ጆ አሬቦ ጎል አስቆጥረው ነበር። 2-0 እየመሩ ነበር ሳውዝሃምፕተን። ከዛም የመጀመሪያ 45ም እንደዚሁ 2-0 የመሩ ወደ መልበሻ ክፍል ማምራት ችለው ነበር። 64ኛው ደቂቃ ላይ የቀድሞ የብራይተን ኤንድ ሆቭ አልቢዮን አጥቂ ፉካንዶ ቦናንቴ ሁለተኛ የሲዝን ጎሉን አስቆጥሮ እንደዚሁም በጨዋታው የብራይተን የሌስተር ሲቲን የመክፈቻ ጎል ማስቆጠር የቻለበትን እድል አመቻችቶ እንግዲህ 2-1 እንዲሆኑ አደረገ። ከዛ በኋላ ጀሚ ቫርዲ የተገኘውን ፍጹም ቅጣት ምት ወደ ጎልነት ቀይሯል። ሪያን ፍሬዘር ነበር ፍጹም ቅጣት ምቱ እንዲሰጥ ያደረገው። በቀጥታ ቀይ ካርድም ከሜዳ እንደዚሁም ተሰናብቷል። እናም ጀሚ ቫርዲም እንደዚሁ ወዳቻነት ሌስተርን የመለሰች ጎል 74ኛው ደቂቃ ላይ አስቆጥሯል። ጆርዳን አዩ 98ኛው ደቂቃ ላይ ጎል አስቆጥሯል። ከሃሪ ዊንክስ የተሰጠውን ኳስ ወደ ጎልነት ቀይሮ እንግዲህ ሌስተር ሲቲ ጣፋጭ የሚባል 3 ነጥብ እንዳሳካም አድርጓል። ከዛ ጨዋታ መጠናቀቅ በኋላ ደግሞ ምሽት 1 ሰዓት ከ30 ላይ ቪታሊቲ ስቴዲየም ላይ የሚካኤል አርቴታው ቡድን አርሰናል ሽንፈትን ያስተናገደበት ጨዋታም ቀጥሎ ተከናውኖ ነበር። በብዙ መልኩ አወዛጋቢ ክስተቶችን ተመልክተናል። ነገር ግን እነዚህን አወዛጋቢ ክስተቶች ደግሞ እያንዳንዱን ክስተቶች መመልከት መቻል አለብን። ዊሊያን ሳሊባ በጨዋታ እንቅስቃሴ በቀይ ካርድ ከሜዳ ተሰናብቷል። የሚሆነበት በመጀመሪያዎቹ 30 ደቂቃ ነው። ቶማስ ፍራንክ ግን ዊሊያን ሳሊባ ራሱ ሜዳውን ለቆ ሳይወጣ ጥሩ የሚባል እንቅስቃሴዎችን አሳይተናል የሚል አስተያየቱን ሰጥቷል። እና ዊሊያን ሳሊባ እንዴት በቀይ ካርድ ወጣ የሚለውን ጉዳይ እንመልከት። የዊሊያን ሳሊባ ፋውል ቀለል ያለ ነው ወይም ደግሞ ሶፍት የሚባል ፋውል ነው የሰራው በሚለው ጉዳይ በርካቶች እየተከራከሩ ይገኛሉ። እና ይሄ ነገር ምናልባትም ሌሎች ቡድኖች ላይ ቢሆን ወይም ደግሞ የአርሰናል ተጫዋቾች ላይ ቢሆን የተደረገው የዕለቱ ዋና አልቢትር ይህንን ውሳኔ ለመወሰን ምናልባትም ያመነቱ ነበር የሚል ሀሳብም እንደዚሁ እየተነሳ እየተመለከትን እንገኛለን። እና በፕሪሚየር ሊጉ ማለትም በቅርብ ዓመታት እንግዲህ ይሄ የመጨረሻ ሰው ወይም ደግሞ ላስተማን እያለን የምንጠራው ሂደት አለ። እና ዊሊያን ሳሊባ ትላንትና በነበረው እንቅስቃሴ ቀይ ካርዱ ያሰጣል ያሰጥም? በትክክል ቀይ ካርዱ ምንም ጥያቄ የለውም ያሰጣል። ግን በጨዋታው ሂደት መደረግ የነበረበት ነገር ምንድን ነው ካልን ዊሊያን ሳሊባ ቀይ ካርድ ከመሰጠቱ አስቀድሞ በነበረው የጨዋታ እንቅስቃሴ ኢቫን ኒልሰን ከጨዋታ ውጭ አቋቋም ላይ ነበር የሚሉ ሀሳቦችም ተያይዘው የተነሱ ነበር። ትላንትና ስካይ ስፖርት ጨዋታው እየተከናወነ በነበረበት ጊዜ የተለያዩ ሰዎችን ያከራክራል እና በጨዋታው ላይ ከተነሳው አንደኛው ነጥብ የዊሊያን ሳሊባ ቀይ ካርዱ ያሰጣል፣ ላስትማን ነው፣ የመጨረሻ ውሳኔ ወስኗል፣ ቡድኑን ሊጎዳ የሚችል የማጥቃት ሂደት ላይ ነበር ኢቫን ኒልሰን፣ ስለዚህ ያን ቀጥተኛ የማጥቃት እንቅስቃሴ ስላቋረጠ ቀይ ካርዱ ይገባዋል አሉ። ነገር ግን በጨዋታው ሂደት ላይ የአርሰናል ተከላካይ የነበረው በቀይ መስመር ተከላካይነት ጨዋታውን የጀመረው ቤንጃሚን ዋይት ኦፍሳይድ ትራኩን ለመስራት ወደ መሃል ገብቷል። ወደ መሃል ሲገባ መስመሮች ቢሰመሩ ምናልባትም ኢቫን ኒልሰን ከጨዋታ ውጭ የመሆን እድል ነበረው። ቫር በጨዋታው ላይ ቀይ ካርዱን ብቻ ስለምን ቼክ ማድረግ ፈለገ? ነገር ግን ከጨዋታ ውጭ የሚለውንም አብሮ በዛው እግረ መንገዱን ቼክ ቢያደርገው ኖሮም ምናልባት ኢቫን ኒልሰን ከጨዋታ ውጭ የሚሆን ከሆነ የዊሊያን ሳሊባ ቀይ ካርድ ይነሳለት ነበር ወይም ደግሞ ተግባራዊ አይደረግም የሚለው ጉዳይ ያጸነዋል። እና ነገር ግን በርካቶችም ሲከራከሩበት የነበረው ከኦፍሳይዱ ጎን ለጎን ይልቅ ኦፍሳይድ ነው አይደለም ከሚለው ሀሳብ ይልቅ ጨዋታው ቀለል ያለ ንክኪ ስለነበር ለምን አላለፈውም የሚል ሀሳብ ነበር። እና በእንደዚህ አይነት የማጥቃት ቀጥተኛ የማጥቃት ሂደትን በማቋረጥ የእግር ኳስ ሂደት ቀይ ካርዶችን የሚያሰጡ ጥፋቶች ናቸው። ይሄ ጥፋት በቢጫ ካርድ የሚታለፍ አልነበረም። ቢጫ ካርድ ነበር መጀመሪያ ላይ የሰጡት። ነገር ግን ቀጥተኛ ማጥቃት ነው ወይስ አይደለም የሚለውን ነገር በቫር ከተመለከቱ በኋላ ለዊሊያን ሳሊባ እንግዲህ ቀጥታ ቀይ ካርድ ሰጥቶታል። ነገር ግን ደግሞ አንድ መመልከት የነበረብን ነገር ምንድን ነው፣ በጨዋታው ሂደት ላይ እንዴት ነው ኢቫን ኒልሰንን ያስቆመው ካልን በእጁ ነው። በእጁም ትንሽዬ ቢሆንም በእጁ ተቻለው እና ለዛም ነው የጨዋታ እንቅስቃሴው ላይ ቀይ ካርዶችን የተመለከት ነው የሚለውን ሀሳብ ጀስት ብሪፍ ለማድረግ ያክል ነው። ዊሊያን ሳሊባ በቀይ ካርድ በወጣበት ጨዋታ አርሰናል ተሸንፎ ወጥቷል። እንግዲህ ምናልባት አርሰናል ትላንትና ከዊሊያን ሳሊባ ቀይ ካርድ ጎን ለጎን ባልተናነሰ መልኩ የአርቴታ ውሳኔዎች ምናልባትም ክለቡን ዋጋ አስከፍሎታል ብሎ መናገር ይቻላል። በጨዋታ እንቅስቃሴ ቋሚ አስተላለፎች ውስጥ ተካቶ የነበሩ ተጫዋቾች ምናልባት ዴክላን ራይስ፣ ቶማስ ፓርቲ፣ ሚካኤል ሜሪኖ ሶስቱም የዲፌንስ ሚድፊልደር ባህሪ የነበራቸው ተጫዋቾች ናቸው። ስተርሊንግ እስከ ዊሊያን ሳሊባ ቀይ ካርድ ድረስ እንደዚሁም ሊያንድሮ ትሮሳርድ፣ ካይ ሃቨርትዝ እነዚህ በማጥቃት ሚና ላይ የሚገኙ ተጫዋቾች ትክክለኛ ፈጣሪ አማካኝ የላቸውም በአርቴታ ቡድን
ትክክለኛ ፈጣሪ አማካኝ አለመኖር ብቻ አይደለም ደግሞ ትክክለኛ ኳስና መረብን የሚያገናኝ ማጥቃል ነበራቸው። በጨዋታው ላይ እንደ ትችት ሲነሳ የነበረው እንግዲህ በአርሰናል በኩል ጋብርኤል ሄሱስ በቡድን ስብስብ ውስጥ አለ። ከጋብርኤል ሄሱስ በተጨማሪ ደግሞ በአርሰናል ቤት ጥሩ የሚባሉ እንቅስቃሴዎችን እያደረገ የሚገኝ አንድ ተጫዋች አለ፣ ኖዋ ኔሪ። ይሄ ተጫዋች እንግዲህ ትላንትና 81ኛው ደቂቃ ላይ ነው ተቀይሮ ወደ ሜዳ የገባውና ይሄን ስትመለከቱ አርቴታ ትላንትና ለነበረው የውጤት መጥፋት ኃላፊነቱን መውሰድ ያለበት ማንም አይደለም፣ ሚካኤል አማርቲያን አርቴታ ነው የሚሆነው። ምክንያቱም በጨዋታው ሂደት ላይ አርሰናል ተጫዋች በቀይ ካርድ ካጣ ስተርሊንግን ቀይሮ አስወጣና ከዛ በኋላ ማን ነው ወደ ሜዳ ያስገባው? ጃኮፍ ኬር ተቀይሮ በገባ 37ኛው ደቂቃ ላይ ተቀይሮ ገባ። እንደዚሁም 81ኛው ደቂቃ ላይ በድጋሚ ተቀይሮ ከሜዳ እንዲወጣ ተደረገ። ይሄ በታክቲካል ደረጃ ወይም በተጫዋቾች ቅያሬ ስተት እንደነበረ በደንብ ማሳያ ነው በአርቴታ በኩል። እና ምናልባትም ጃኮፍ ኬርን ቀይሮ ከማስገባት ሂደት አንጻር ሳይሆን ጥያቄዎች መነሳት የነበረባቸው ጃኮፍ ኬር በማ ነበር መቀየር የሚገባው? ቶማስ ፓርቲ ወይም ሚኬል ሜሪ ነው? በሁለት አንዱን ይቀይርና በሁለት ዲፌንስ ሚድፊልደር ጨዋታውን ጀምሮ እንግዲህ አርቴታ የማጥቃት ሂደቱን ቢያሳልጥ፣ በስተርሊንግ በትሮሳድ አማካኝነት ቢያሳልጥ፣ በመከላከል እንቅስቃሴ እንደዚሁም ደግሞ ምናልባትም በአራት ተከላካዮች ጅማሮውን ለማድረግ የግድ በጨዋታው ላይ የነበረው ሪካርዶ ካላፊዮሪ የመሀል ሴንተር ባክ ወይም ደግሞ ቤንጃሚን ዋይትም የመሀል ተከላካይ ሆኖ መጫወት ስለሚችል እነዚህም ቦታዎች ቢጠቀም የሚሉ ሀሳቦች በበርካታ የአርሰናል ደጋፊ፣ በበርካታ የስፖርቱ ወዳድ ማህበረሰብ ተደጋግመው የሚነሱ ጉዳዮችም ነበሩ። ግን ትላንትና አርቴታ ያን ነገር ባለማድረጉ ትንሽም ቢሆን በጨዋታው ላይ ጥያቄዎች ሲነሱ ነበር እና የበርንማውዙ አሰልጣኝ አንዶኒ አሪዮላ በጨዋታው እንግዲህ አስቴቱን ሰጥቷል እና የበርንማውዝ አሰልጣኝ ሆነው ጨዋታቸውን እንግዲህ ከውነው ሲያሸንፉ በተለይ ተጫዋች በቀይ ካርድ ባይወጣም እኛ በጨዋታው ጥሩ የሚባል ቁጥጥሮችን ወስደን ነበር፣ ነገር ግን ቀይ ካርዱ ደግሞ የተሻሉ ድሎችን አመቻችቶልናል የሚል ሀሳብም ሰጥቷል። እና አርቴታ ደግሞ በስተት የተሞላ የጨዋታ መርሃ ግብርን ከውነናል የሚል ሀሳቡን ሰጥቷል። ጨዋታው እጅግ በጣም በርካታ ስተቶች የነበሩበት ነበር፣ በአስር ተጫዋች መጫወታችን በየሳምንቱ የምንጠብቀው እውነታ ሆኗል ሲሉ አስቴታቸውንም ሰጥተዋል። እና በዚህ ሁኔታ የምንፈልግበት ቦታ ላይ ሆነ መቀጠል እንደማንችልም እናውቀዋለን፣ አሁን ላይ ነገሮች አሳሳቢ ናቸው የሚል ሀሳብንም ሰጥቷል። በስምንተኛ ሳምንት ጨዋታዎች ማለት ነው ሶስት ቀይ ካርዶች በአርሰናል በኩል ሶስት ጨዋታዎችን በጎደሎ ተጫዋቾች እንግዲህ ተጫውቷል። ምናልባት በአስር ተጫዋች የፈለግነውን ማሳካትም አልቻልንም የሚል ሀሳቡን የሰጠው ለዚህ ነው። የመድፈኞቹ የመሃል ሜዳ ተጫዋች ደክላን ራይስ እንደዚሁም ደግሞ አስቴቱንም ሰጥቷል። በዳኞች ቡድን በኩል እንግዲህ በየሳምንቱ እኛ ላይ ይሄ ነገር ይፈጠራል፣ ይህን ማሳፋሪ ነው ሲል ገልጾታል። እና ነገር ግን በዚህ ዓመት በተለይ በሁለት ጨዋታዎች ተመሳሳይ ነገሮች ተፈጥሮ ከሽንፈት መትረፋችንን መዘንጋት የለብንም፣ ነገር ግን ትላንትና ነገሮች አልቀኑንም ሲል ነው ሀሳቡን የሰጠው። በእለቱ ዋና ልቢትርም ላይ እንደዚሁም ብስጭቱንም የገለጸበት መልኩ አለ። ደክላን ራይስ ውሳኔዎቹ ምናልባት ሊጤኑ የሚገባቸው ውሳኔዎች ነበሩ የሚል ሀሳብንም እንደዚሁ አያይዞ አንስቷል። በእርግጥ በአርሰናል በኩል እንግዲህ አሁን የዊሊያን ሳሊባ በቀይ ካርድ ከሜዳ መውጣት እንደ ጉዳት ልትመለከቱት የሚገባው ነገር ምንድን ነው? በቀጣይ ሶስት ጨዋታዎች አለመኖሩ ነው ለአርሰናል አሁንም ቢሆን ትልቁ ችግሩ፣ ምናልባት በቀጣይ ጨዋታዎች ካለመኖሩ አንጻር እንጂ በትላንትናው ጨዋታ መሸነፉ ኦልሬዲ ከዋንጫ ፉክክር ውጭ አድርጓል ማለት አይደለም። ከበርነማዝ ሽንፈት በኋላ በመልበሻ ክፍል ውስጥ እንግዲህ ደክላን ራይስ ስለተነጋገሩ ነገር ሀሳቡን ሰጥቷል። አሁንም እንግዲህ በስምንት ጨዋታዎች ውስጥ በሶስቱ የምንችለውን ነገር እንድናሳይ ወይም ደግሞ በቀይ ካርድ ተጫዋች ወጥቶብን አቅማችንን አጉልተን ለማሳየት ሞክረናል። በከፍተኛ ደረጃ መፎካከር ከፈለግን በሆነው ነገሮች ሁሉ እንደሆነ ተቀብለን አሁንም ለማሸነፍ መንቀሳቀስ መቻል አለብን የሚል ሀሳቡን ሰጥቷል። አርሰናል እንደዚሁም ለዊሊያን ሳሊባ ቀይ ካርድ ይግባኝ ይጠይቅ እንደሆነም አርቴታ ጠይቋል። ውሳኔው ተወስኗል። ለዚህም ዝምታን መርጠናል የሚል ሀሳብን ሰጥቷል። እንግዲህ በተለይ በእንግሊዝ ፕሪሚየር ሊግ ይግባኝ ተጠይቆ ይግባኙ በእንግሊዝ እግር ኳስ ማህበር ታይቶ ጥፋተኛ ተጫዋቹ ከሆነና ቀይ ካርዱ በዛው የሚጸና ከሆነ ተጨማሪ ቅጣቶች ይጠብቋቸዋል። ነገር ግን ያ ማይሆን ከሆነ ከሶስት ጨዋታ በኋላ ይመለሳል። ለዚህም ይመስላል አርቴታ የተጫዋቹ የዊሊያን ሳሊባን ቀይ ካርድ በማስመልከት ይግባኝ አንጠይቅም ብለዋል። እንደዚሁም እድላችንን አልተጠቀምንበትም፣ ለዚህም ተቀጥተናል። በማርቲኔሊ በኩል በጨዋታው ምንቆይበት እድል ተፈጥሮልን ነበር የሚል ሀሳቡን ሰጥቷል። ምናልባት ጋብርኤል ማርቲኔሊ እንግዲህ በአርሰናል የጨዋታ መርሃ ግብር ላይ ምናልባት ተስፋቸው ላይ ውሃ የቸለሰበት ተጫዋችም ነው። በተለይ ጋብርኤል ማርቲኔሊ ያን ጎል ቢያስቆጥር ኖሮ በአርሰናል ላይ በድጋሚ ሌሎች ጎሎች ባልተቆጠሩ ነበር፣ እንደዚሁም ደግሞ ጨዋታውን በመሪነት ወይም ደግሞ በአሸናፊነት ባጠናቀቀ ነበር። ይሄ የሆነው እንግዲህ በጨዋታ እንቅስቃሴ ላይ የበርንማዝ የመጀመሪያ ጎል ከመቆጠሩ ቀደም ብሎ በነበረች አንድ
ቅጽበት ብቻ ነው። ራያን ክርስቲ 70ኛው ደቂቃ ላይ ጎሏን ከማስቆጠሩና የማዕዘመቱ ከመሻማቱ አስቀድሞ ጋብሪኤል ማርቲኔሊ ከግብ ጠባቂው ጋር አንድ ለአንድ ግንኙነቶች ውስጥ ነበር የነበረው። ከበርነማውዝ ግብ ጠባቂ ኬፓ አሪዛባላጋ ጋር የአንድ ለአንድ ግንኙነቶች ነበሩ። ያን እንግዲህ ያልተጠቀመበት ሂደት ለአርሰናል ዋጋ አስከፋይ ነበር። አርቴታም ከጨዋታ መጠናቀቅ በኋላ ሐሳቡን ሰጥቶበታል። ለማንኛውም ይህንን ጉዳይ በዚሁ ገታ እናድርገው። በአውሮፓ ትልልቅ ሊጎችም የተከናወኑ ሌሎች ጨዋታዎችን እንመልከት። ሪያል ማድሪድ በኪሊያን ምባፔ 20ኛ ደቂቃና በቬኒሽስ ጁኒየር 66ኛ ደቂቃ ጎል ከሜዳ ውጭ ተጉዞ ሴልታ ቪጎን 2-1 በሆነ ውጤት አሸንፎ ተመልሷል። ማድሪድ በ10ኛ ሳምንት ጨዋታ እንግዲህ ድል ቀንቶታል። ጁቬንቱስ እንደዚሁም ትላንትና ጨዋታውን አድርጎ ነበር። ከላዚዮ ጋር ያደረጉት ጨዋታ ቀይ ካርድ የነበረበት ጨዋታ ነው። በጨዋታ እንቅስቃሴ ላይ ማሪዮ ጊላ ራሱ ላይ ያስቆጠራት ጎል እንግዲህ ጁቬንቱስን አሸናፊ ያደረገች ጎልም ሆና ተመልክተናል። በጨዋታ ሂደት እንግዲህ ትላንትና ጁቬንቱስ 1-0 በሆነ ውጤት ነው ማሸነፍ የቻለው። ኤሲ ሚላንም ተጫዋች በቀይ ካርድ አጥቶ በሳሙኤል ቺኬዚ 13ኛ ደቂቃ ጎል አማካኝነት ጨዋታውን አሸንፎ ወጥቷል። ትላንትና የተደረጉት ተጠባቂ ጨዋታዎች እነዚህ ነበሩ። በሀገረ ጀርመን ባየር ሊቨርጉሰን ከአይንትራ ፍራንክፈርት ያደረጉት ጨዋታም ነበር። ተጠባቂ ጨዋታ እንደመሆኑ መጠን እንጠቁማችሁ ባየር ሊቨርጉሰን ይህንን ጨዋታ 2-1 በሆነ ውጤት አሸንፎ ወጥቷል። ኦማር ማርሙሽ በፍጹም ቅጣት ምት 16ኛው ደቂቃ ላይ ለአይንትራ ፍራንክፈርት ቀዳሚዋን ጎል አስቆጥሮ ነበር። ሮበርት አድሪች 25ኛው ደቂቃ ላይ የአቻነቷን ጎል ለባየር ሊቨርጉሰን አስቆጠረ። ቪክተር ቦኒፌስ በ71ኛው ደቂቃ ላይ አሸናፊ ያደረገች ጎልን እንግዲህ ለባየር ሊቨርጉሰን አስቆጥሮ 9ኛው ደቂቃ ላይ ፍጹም ቅጣት ምት አምክኖ እንደነበረም ይታወቃል። ባየር ሙኒክ ስቱትጋርትን 4-0 በሆነ ውጤት ማሸነፍ ችሏል። ሃሪኬን ሃትሪክ ሰርቷል። በ57 በ60ና በ80ኛው ደቂቃ ላይ ሃትሪክ ሰርቷል። እንደዚሁም ደግሞ 89ኛው ደቂቃ ላይ ኪንግስሊ ኮማን በጨዋታው ሂደት አራተኛው ጎል ማስቆጠር የቻለበትም አጋጣሚ አለ። በሀገረ ፈረንሳይ በፈረንሳይ ሊጋ ፓርሰን ጀርመን ከስታርቡርግ ያደረጉት ጨዋታ ነበር። ፒጂ ይህንን ጨዋታ 4-2 በሆነ ውጤት አሸንፏል። ማያሉ እንደዚሁም ደግሞ ማርኮ አሴንሲዮ፣ ብራድሊ ባርኮላ እና ካንግሊ በጨዋታ ጎሎች ማስቆጠር የቻሉበትም አጋጣሚ ያለ ለፓርሰን ጀርመን። ዛሬ እንደዚሁም ደግሞ በመላው አውሮፓ ጨዋታዎች ቀጥለው ይደረጋሉ። ቀን ላይ እንግዲህ ኮልቨስ ከማንቸስተር ሲቲ መርሃ ግብራቸውን ይከውናሉ። የሳምንቱ ታላቁ ጨዋታ 12:30 ሲል ሊቨርፑል አንፊልድ ላይ ከቸልሲ ጋር የሚያደርጉት ጨዋታ ይጠበቃል። በሀገረ ስፔን ደግሞ በ10ኛ ሳምንት የላሊጋ ጨዋታ ባርሴሎና ከሲቪያ ጋር ምሽት 4:00 ሲል ጨዋታቸውን የሚያደርጉ ይሆናል። እንደዚሁም በጣሊያን ሴሪያ 3:45 ላይ ሮማ ከኢንተር ሚላን የሚያደርጉት ጨዋታም ይጠበቃል። እነዚህ ጨዋታዎች ጠባቂ የሚባሉ መርሃ ግብሮች ናቸው። ኦሎምፒክ ደ ማርሴይ በፈረንሳይ ሊግ አንድ ከሜዳ ውጭ ተጉዞ ከሞንፒለር ጋር የሚከውኑ ጨዋታም እንደዚሁ ተጠባቂ የዛሬ የሊግ መርሃ ግብሮች ናቸው የሚለው የመጨረሻ ጉዳይ አድርገን ወደ እናንተ አደረስን። ወደ ተወደዳችሁ ቻናላችን ቤተሰቦች በያላችሁበት ሆናችሁ ስታደምጡ ስትከታተሉ ለነበራችሁ ሁሉ ከልብ እናመሰግናለን። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳዘነጉ መልእክታችን ነው። በያላችሁበት ያለም